ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ማህሌት ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ቆንጆ የሆነ የቡናና የስኳር የፊት ስክራብ ይዤላችሁ ነው የመጣሁት። ወደ ቪዲዮ እንሂድ። የሚያስፈልጉኝ ነገሮች ቡና አለኝ፣ ስኳር አለኝ፣ ወተት አለኝ እና የምቀላቅልበት እቃ አለኝ። እሱን ደግሞ የምቀባበት ጥጥ ነገር አለኝ ማለት ነው። አሁን ቡናዬን እቃ ውስጥ 3 ማንኪያ ቡና ነው የምጠቀመው። 3 ማንኪያ የሻይ ማንኪያ ቡና አደርግበታለሁኝ። ከዛ 1 ማንኪያ ስኳር አደርጋለሁኝ። ስኳሩ ቆንጆ ነው፣ የሞተ ቆዳችንን እንዲያነሳ ይረዳናል ማለት ነው። ከዛ እሱን በደንብ ካቀላቀልኩት በኋላ ወተት 3 ማንኪያ 2 ማንኪያ ወይ 3 ማንኪያ በጣም መወፈር የለበትም። ከወፈረ ፊታችን ላይ ስናሸው እንዳያመን 3 ማንኪያ አድርገን በጣም ሳይቅጥን በጣም ሳይወፍር እናዋህደዋለን ማለት ነው። ውህዱ በደንብ መዋህድ አለበት። አሁን በጥጥ ነው የምቀባው። በእንደዚህ አይነት ጥጥ ነው የምቀባው። ኮቶን በጣም ቆንጆ ነው። በደንብ ፊቴ ላይ ለማሸት እንዲመቸኝ ነው በዚህ የምቀባው። መታሸት ስላለበት ለዛ ነው በዚህ የምቀባው። በደንብ መቀባት አለብን ፊታችንን፣ አይናችን ስርም፣ ሁሉም ቦታ በደንብ እያሸሁኝ እቀባዋለሁ ማለት ነው። ከ1-3-5 ደቂቃ ፊቴ ላይ በጥጡ እያሸሁኝ ነው የምቀባው። ፊቴ ላይ በደንብ ካደረኩኝ በኋላ አንገቴ አካባቢም ትንሽ፣ ሁልጊዜ ፊታችንን ነገር ስንቀባ አንገታችንን ለማመሳሰል ከፊታችን ጋር ትንሽ አንገታችንን መቀባት አለብን። ይህን የተቀባሁትን ስክራፕ ፊቴ ላይ ከ15-20 ደቂቃ ቆየና ታጠቧለሁ ማለት ነው። ስክራፔን 20 ደቂቃ ቆይቻለሁ። እንደምታዩት እንደዚህ ድርቅ ብሏል። እንግዲህ አሁን ታጠበውና ውጤቱን አሳያቸዋለሁ ማለት ነው። እንግዲህ ፊቴን ታጠቢው ተመልሼ መጥቻለሁኝ። እኔ ውጤቱን ወድጃለሁ፣ እናንተም ትወዱታላችሁ ብዬ አስባለሁኝ። በሌላ ቪዲዮ እስካገኛችሁ ድረስ ቻው ቻው።